Temesgen Zewde, እንደምን አሉ? እንኳን ወደ ከተማችን መጡ። ተመልካቾቻችን አሁን የምንገኘው በሲያትል በሚገኘው የኢትዮ ሚዲያ ጽፈት ቤት ነው። እድለኞቹ ነን። አቶ ተመስገን ዘውዴ የተከበሩ የህዝብ ተወካይ ሆነው ኢትዮጵያ ውስጥ የህዝብን ስሜት የህዝብን ሮሮ ቀርበው በፓርላማ ሲያቀርቡ የኖሩ አንደበተ ርቱዕ የሆኑ የተከበሩ ሰው ናቸው እና በመካከላችን በመገኘታቸው በጣም ደስተኛ ነን። እናም እዚሁ ቢሮ ተገናኝተን እድሉን ለመጠቀም እና በውጭ ለሚገኙ ኢትዮጵያውያንና ኢትዮጵያ ተወላጅ ማህበረሰብ ማስተላለፍ የሚችሏቸውን ነጥቦች እንዲያስተላልፉ እድሉን ለመስጠት ከዛም ብሎ ደግሞ ያሉን ጥያቄዎች ለመጠየቅ ነው እንግዲህ ይህን ፕሮግራም ያዘጋጀ ነው። የኢትዮ ሚዲያ ባልደረቦች በሙሉ በዚህ ጉዳይ ላይ እየተሳተፉ ነው እና በደጋሚ እንኳን ደህና መጡ። እኔ ሙሉነህ ዮሐንስ እባላለሁ። አቶ ሙሉነህ አንተንም የኢትዮ ሚዲያ ባለሙያዎችንም ከልብ አመሰግናለሁ እድሉ ስለተሰጠኝ። ዛሬ እዚህ ሲያትል ከተማ ወንድሞች ኢትዮጵያና እህቶችን ለማነጋገር እድል አግኝቼ ስለተገኘሁኝ በጣም ደስ ይለኛል። አሁን ካንተ ጋር ማደርገውን ውይይት ከጨረስኩ በኋላ ከሌሎች ወንድሞችና እህቶች ጋር ተመሳሳይ ውይይት አደርጋለሁ። በዚህም በጣም ደስተኛ ነኝ። በጣም እድለኛ አድርጌ ነው ራሴን ቦታ። በጣም ጥሩ ነው። ለወደፊቱ ሰፋ ያለ ሁሉ ነገር ያካተተ ቃለ ምልልስ እናረጋለን ብዬ ተስፋ አረጋለሁ። ለጊዜው ግን እዚህ አሜሪካ ሀገር የተለያዩ ከተሞች ሄደውም ስብሰባ ሊያደርጉ ይችላሉ። ምናልባት ወደ እነሱ ወደ ኋላ እንመለስበታለን። ግን እንዲያው ብዙ ሰው ምናልባት የቆየ ታሪኮትን ላያውቅ ይችላል እና በመጠኑ የተወልደው የታደጉ የትምህርት ቤት ሄዱ ከዛ በምን የስራ መስክ ተሰማሩና መጨረሻም ባጭሩ ወደዚህ ወደ ፖለቲካው ዓለም እንዴት ተቀላቀሉ የሚለውን እንዲሁ መንደርደሪያ ብናደርገው። በጣም አመሰግናለሁ። የተወለድኩት በደቡብ ብሔር ብሔረሰቦች ጎፋ ሳውላ ቡልቂ ወረዳ ነው የተወለድኩት። በዛ ከተማ እስከ 8ኛ ክፍል ትምህርቴን አጠናቅቄ ወደ አዲስ አበባ ንግድ ስራ ትምህርት ቤት ተማሪ ሆኜ እዛ ደግሞ 4 አመት ንግድ ስራ ትምህርት ቤት ከተማርኩ በኋላ ትምህርት ቤቱ በአስተማሪነት ቀጥሮኝ እዛ እያስተማርኩ 4 አመት ሰርቻለሁ። ከዛ በኋላ እንዳጋጣሚ ሆኖ አብሮኝ የሚሰራ አንድ ጓደኛዬ ቀድሞኝ ስለመጣ አንድ ኮሌጅ ውስጥ በቴክሳስ የትምህርት እድል በስኮላርሺፕ እንድከታተል እድሉን ስላስገኘልኝ ወደ አሜሪካ በኦገስት 1973 በፈረንጆች አቆጣጠር መጥቼ እስከ 1976 ንግድ ስራ አስተዳደር የመጀመሪያ ዲግሪን ካገኘው በኋላ በሰለጠንኩበት ሳይሆን በኦይል ዘይት ኤክስፕሎሬሽን ድርጅት ውስጥ ዩኒየን ፓሲፊክ ሪሶርስስ በሚባል ድርጅት በፎዶርስ ቴክሳስ በቴክኒካል ኤድ በመሆን ለብዙ ጊዜ አገልግዬ በመጨረሻም በፈረንጆች አቆጣጠር 1995 ዓመተ ምህረት ወደ ሀገሬ ለመመለስ የቆየ ፍላጎት በውስጥ ይወሰለ ነበር እና በዛን ወቅት አሁን ያለው ገዢ ፓርቲ ዲሞክራሲ ወደ ኢትዮጵያ እንደመጣና በእነሱ አስተዳደር እኩልነት ነጻነት እንደሚሆን በየአሜሪካ ግዛት እየዞሩ ይለፍፉ ስለነበረ ስለዚህ ዲሞክራሲ ያለ ብለው ወደ ኢትዮጵያ ተመለሰ። ዲሞክራሲ ያለ ምን አይነት ገጠመኝ ነበሮት እና ወደ ፖለቲካስ እንዲገቡ እንደመንደርደር ያሆነ ማለት ነው? ልክ ነው። ወደ ፖለቲካ ለመግባት በጣም የቆየ ፍላጎት ነበረኝ። ከልጅነቴም እንደዚሁ ከአጼ ኃይለ ሥላሴ ዘመነ መንግስት ጀምሮ ቤተሰቦች በዚሁ በፓርላማ አካባቢ በህዝብ ተመራጭነት ከደቡብ ተመርጠው መጥተው ያገለግሉ ስለነበረ በተለይ አያቴ በዛ ፈለግ ለመከተል እንደ ወጣት ልጅ እንደ
ፍላጎት ነው የቆየ ፍላጎት ነበርኝ ግን ይሄን ፍላጎትም ለማሳካት ወደ ሀገሬ ዲሞክራሲ መጥቷል ተብሎ ሲሄድ እዛ ያጋጠመኝ ግን ጨርሶ ያልጠበቅኩት ነገር ነበር ተመልሼ ከሄድኩ በኋላ የህብረተሰብ ክፍሉ በብሔርና በቋንቋ ተከፋፍሎ እኔ ተወልጄ ያደኩበት እናትና አባቴዎቼ ተወልደው ያደጉበት ሀገር እንደመጤ መታይበት ሁኔታ መፈጠሩ የቋንቋ እና የጎሳ ፖለቲካ በከፍተኛ ሁኔታ የሚራመድበትና የገዢው ፓርቲ ለአገዛዝ እንዲያመቸው ህብረተሰቡን የከፋፈልበት የፌደራሊዝም ስርዓት እንደተቋቋመ ሳይ በግል መሰራም ስራ ቲቼ በአንድ ዩኒቨርሲቲ ኮሌጅ ውስጥ በምክትልነትና በሌላ ዩኒቨርሲቲ ኮሌጅ ውስጥ ተማሪዎች ኃላፊ ዲን በመሆን ከማገለግልበት ስራዬ ቲቼ በ1997 ዓ.ም ወደ ፖለቲካው ውድድር እንደገባ ግን እዛ ላይ ሆኖኛል ማለት ነው። ልክ ነው። ወደ በቅንጅት ጊዜ መሆኑ ነው እንግዲህ አራት የቅንጅት መስራች ፓርቲዎች ነበሩ። እርሶ ቀደም ካሉት ካንዱ ውስጥ ይሳተፉ ነበር ማለት ነው? አዎ፣ እኔ በመጀመሪያ በግል ተወዳዳሪነት ነው የተመዘገብኩት። ሆኖም እንዳጋጣሚ ሁሉንም ፎርማሊቲ ካጠናቀቅኩ በኋላ የኢዴፓ መደን ኃላፊ የሆነው አቶ ለደቱ አያሌው ከነሱ ፓርቲ ፕሮግራም ጋር ተመሳሳይ አቋም እንደነበረኝ በማስታወስ ወደ ፓርቲያቸው እንድቀላቀል በጠየቀኝ መሰረት ፕሮግራማቸውን አንብቤ የዛን ጊዜ ብዙም ልዩነት ስላላየሁበት ከነሱ ጋር ነው የጀመርኩት። አንድ ሶስት ወራት ከነሱ ጋር ከቆየሁ በኋላ እነሱ ወደ ቅንጅት ሲቀላቀሉ እኔም በቅንጅት ተወዳድሬ ነው ያሸነፍኩት። መልካም ነገር ነው። ግን ሁልጊዜ አንድ ሰው በማይረሳው በዛን ዘመን በምርጫ 97 በተለይ የኢትዮጵያ ሕዝብ የድምፁን ተነጥቆ የቅንጅት መሪዎች በአብዛኛው ወደ እስር ቤት የገቡበት ሁኔታ እንደነበር እናስታውሳለን። ነው እርስዎና የተወሰኑ ሌሎች የቅንጅት ተመራጮች ወደ ፓርላማ መግባት አለብን ብላችሁ እንደገባችሁ ይታወሳል። ፓርላማም ከገባችሁት ውስጥ እርስዎ በግንባር ቀደምነት እስር ቤት ለገቡት መሪዎች ቃል ነው የተነሱን ችግሮች ያስታውሱ እንደነበር፣ በአጠቃላይም የህዝብን ችግር ይናገሩ እንደነበር ይታወቃል። እንዲያውም መለስ ብለው ሲያዩት ባጭሩ አወም አይደለም በሚል ይመልሱ ይችላሉ። እዛ ፓርላማ ውስጥ መግባቱት ጥሩ አማራጭ ነበር ወይም ሌሎችም ሰዎች መግባታቸው ጥሩ አማራጭ ነበር ብለው ያስባሉ? እንግዲህ እኔ እንደሚታየኝ ከሆነ ይሄ ቅንጅት የሚባለው ስብስብ በአንድ ጊዜ እንደዛ አይነት የህዝብ የኢትዮጵያን ህዝብ እውቅና አግኝቶ በፌደራል ፓርላማ ውስጥ 109 መቀመጫ ከ547 መቀመጫ ገዢው ፓርቲ ያመነው፣ ሌሎች ያሸነፋቸው መቀመጫዎች አሉ፣ ገዢው ፓርቲ ያላመነው። ገዢው ፓርቲ ያመነው መቀመጫ በፌደራል ፓርላማ 109 መቀመጫዎች ነበሩት። በአዲስ አበባ ሲቲ ካውንስል ከ138 መቀመጫ ቅንጅት 137 መቀመጫ አሸንፎ ነበር። እና ይሄን ታሪካዊ ግስፈት ያለው ማሸነፍ በአንድ ጊዜ ቅንጅት ማግኘቱ ፌኖመናል ነው። ለማንም ሰው በጣም ኢፎሪክ ስሜት የሚያመጣና ህዝቡንም በከፍተኛ ሁኔታ ያነሳሳ ነው። እንግዲህ ተጭበረበሩ የተባሉት መቀመጫዎች ገዢው ፓርቲ ያጭበረበራቸውና ያሸነፍንባቸውን ቦታዎች እንዳላሸነፍን አድርጎ ያቀረባቸው ጥቂቶች ቢሆኑም በነዛ ላይ በተነሳው ዝግብና ሌሎች መደረግ አለባቸው ተብለው በተቀመጡ ቅድመ ሁኔታዎች ምክንያት የቅንጅት ውሳኔ በአብዛኛው በዚህ መልኩ ይሄዳል ብለን አላሰብንም። እኔ እንደዛ አይነት ውሳኔ ላይ ይደረሳል የሚል ሀሳብ አልነበረኝም። ግን በልቤ ምናልባት ወደዛ የሚሄድ አቅጣጫውን እያየ ነው ነበር እና ያ ውሳኔ ታሪካዊ ስህተት ነበረ። ዛሬ
ያለንበት የፖለቲካ የኢኮኖሚ ቀውስ የማህበራዊ ግንኙነት ቀውስ ሁሉ ከዛ የመነጨ ነው እና በዚህ ውሳኔ እኛም መሪዎቻችን ታስረዋል እና ውሳኔ ይሰጠናል ወደፊት ምን እናደርጋለን ይያልነ ባለንበት ወቅት ምንም አይነት ውሳኔ ሊሰጣል ተቻለም መሪዎችም ምስር ቤት ገቡ ሁላችንም በየግላችን 61 የቅንጅት ተመራጮች በየግላቸው ወሰነው ፓርላማ መግባትና በፓርላማ መድረክ መታገል አለብን ብለን ገባን ፓርላማ ከገባን በኋላ ግን ጫና ነበረባችሁ ይባላል አቋረጥኩት ይቀጣ እንጂ በአስገዳጅ ሁኔታ ወደ ፓርላማው እንዲገቡ የተደረጉ ብዙ ሰዎች አሉ ይባላል እና ሁሉም እንደገቡ ሰው በራሳቸው ፈቃድ ነው የሚለው እንዴት ነው ያስኬዳ እንግዲህ የተለያየ ጫና በተለያዩ ግለሰቦች ላይ ነበር በጓደኛ በኩል የሚመጣ ጫና አለ በአካባቢው በኩል የሚመጣ ጫና አለ እኔ ግን በራሴ ውሳኔ ምንም ጫና ሳይኖርብኝ በራሴ ውሳኔ ነው በጣም ጥሩ ነው ለነበል እንግዲህ አሁን ነገሩ በዛ መልኩ ሁሉም ያመነበትን አረጋ ነበልና በፓርላማ ከገቡ በኋላ በተለይ እርሶ የሚታወቁት ከብዙ ሰዎች ጎልቶ የወጡት በጊዜው ከነበሩት ከጠቅላይ ሚኒስትር መለስ ዜናዊ ጋር ያለ ምንም ፍርሃትና መሸማቀቅ በልበን ሙሉነት የሚያስቡትን ሐሳቦች ለፊት በማቅረብ በመጋተሮት ነው የሚታወቁትና ብዙ ሰዎች የሚያስታውሷቸው ሁለት ንግግሮች አሉ። እንደርሶ ባላፋጭበትምና እና እንደውም ደግሞ በዛው ቀን በዛው ንግግር ላይ የተደረገ ነው ለሁለቱ እንደርሶ ወርደን በዛ ደረጃ መናገር ይከብደናል ያሉት ንግግር ማለት ነው። ይሄ የሚያሳየው እርሶ ከሌሎቹ ሰዎች ተለይተው እንዲብሎ ኮንፍሮንት ለማድረግ ያስደፈሩት ወይም ያስገድዱት ነገሮች እንዳሉ ነው የሚገመተው እና ምንድን ነው እርሶን የሚገፋውት የነበረ በዛ አይነት ስሜት እና በዛ አይነት ድፍረት ለመጋፈጥ የቆረጡበት ነገር ምን ነበር እንደው ያስከተለው ተጽኖ አለ በህይወቶት ላይ እንደው አንዳንድ ነጥቦች በዚህ ቢያካፍሉልን እንግዲህ ቀደም ብዬ እንዳልኩት ሀገራችን እኔ ከአሜሪካ ሀገር ወደ ኢትዮጵያ ተመልሼ ስሄድ በጎሳ በቋንቋ የተከፋፈለች ሀገር ሆና ነው ያገኘኋት። እኔ ተወልጄ ያደኩበት ቤተሰቦቼ እህቶቼ ወንድሞቼ የተወለዱበት ሀገር እኔን እንደመጤ እንደ ባዕድ የሚያየኝ ቦታ ሆኖ ነው ያገኘሁት። ያ በጣም ነው ያስቀየመኝ፣ ውስጤን በጣም ነው የጎዳኝ። የሌለንን ችግር እንደ ኢትዮጵያዊ የሌለንን ችግር እንደ ህዝብ የሌለንን ችግር ያቶ መለስ አስተዳደር ቋንቋና ጎሳችሁ ችግራችሁ ነው ብሎ አብልቶ ያወጣ ያስተዳደር ስርዓት ነው። ያንን በውስጤ በከፍተኛ ሁኔታ ስለተሰማኝ ይሄንን ስርዓት መዋጋት ያስፈልጋል፣ አቅጣጫውም ትክክል አይደለም። እንደሚገባኝ ከሆነ የናቶ መለስ ፍላጎትና የወደፊት አላማ ከፋፍሎ ለመግዛት ህብረተሰቡ የሌለውን ችግር አድርጎ በማውጣት ከፋፍሎ ለመግዛት እንዲመቻቸው ያደረጉት መሆኑ ግልጽ ስለሆነልኝና በፓርላማም በማደርጋቸው ውይይቶች፣ ዲቤቶች ጥያቄዎች መልስ እንዳያገኙ ለማስፈራራት፣ ለማሸማቀቅ ከፍራት የመነጨ ዲፌንሲቭነስ እያየሁ ስለሆነ ያንን ስርዓት በሰላማዊ ትግል ለማዋጋት ቆርጬ ተነሳውበት ሂደት ነው። አላማቸውና ሞቲቫቸው በከፍተኛ ሁኔታ ግልጽ ሆነ የሆነልኝ በመምጣቱ ያ ደግሞ ለሀገሬ ይጠቅማል ብዬ ያንንም አሁንም ስለማላስብ በተቻለኝ ሁሉ ያንን ለመቅጨት ያደረኩት ጥረት ነው። መልካም ነው። ይሄ ግን በህይወቶት ላይ ቀጥ እየጠየቁት ነገር እንደው ሰውም አልባት በጭንቅላቱ የሚመላለስበት ጥያቄ ሊሆን ይችላል። በዚህ ደረጃ ያንን ስርዓት በመጋፈጥ በተለይ የስርዓቱን ቁንጮ የሆኑትን ሰው በመጋፈጥ ያሳደረውበት በህይወቶት ላይ ተጽዕኖ አለ? እንዲሁ ምናልባት ሰው እንዴ ይህን ያልማ ከተናገሩ እንዲህ ተብሎ ምንም ካልደረሰባቸውማ እነዚህ ሰዎች ዲሞክራት ናቸው እንዴ ሊያስብልም ይችላል እና
እንደምን ምን የሚያካፍሉ ነገር አለ በዚህ ጉዳይ? እኔ እንግዲህ ምን ፖስት አደረጉት ይነገር? ብዙ ነው ፖስት ያደረገኝ። እኔ እዚህ ሀገር እኔ በነበርኩበት ጊዜ ብዙ ኢትዮጵያኖች ጥቂት ኢትዮጵያኖች ጥሩ ኑሮ ይኖራሉ ቢባል ከነዛ ጥቂት ኢትዮጵያኖች አንዱ እኔ ነኝ ሆነ። እዚህ ትልቅ ሀገር ትልቅ ህዝብ በመሐከል ለ22 አመት ኖር ያለው በጣም ጥሩ ህይወት እየኖርኩ ነበር። ወደ ሀገሬ ስመለስም ኢትዮጵያዊ ዜጋ ነበር። ዜግነቴ ኢትዮጵያዊ ነው። የዚህን ሀገር ዜግነት ለመውሰድ ጠልቼ ወይንም አጥላልቼ ሳይሆን ሀገሬ ለፐብሊክ ሰርቪስ ለማድረግ ከህዝቤ ጋር ለመስራት ስለወሰንኩኝ ነው። እዛ ስደርስ ደግሞ እንደ ሁለተኛ ዜጋ ነው የታየሁት። እና በፓርላማ ውስጥ በማደርጋቸው ዲቤቶች፣ ውይይቶች እነዚህ እኛ የበላይ ነን እንነግራለን አንተ ትቀበላለህ እኛ ነን እናውቃለን ከሚለው ስርዓት ጋር በከፍተኛ ስሜት ግብግብ ውስጥ ነበር። እና ይሄ በፓርላማ ውስጥ ከፍተኛ ጭቆና፣ ከፍተኛ አድሎ፣ ድምጼ እንዳይሰማ፣ ህዝብ እንዳይሰማኝ፣ ፓብሊክ ሚዲያ እንዳላገኝ ከፍተኛ ይሄ ስርዓት ከፍተኛ ተጽዕኖ አድርጎብኛል። ግን በዛችን ባንድና በሁለት ደቂቃ በመተሰጠኝ እድል በፓርላማ ውስጥ ለኢትዮጵያ ህዝብ የህዝቡን የልብ ትርታ ለመናገር ችያለሁ። ከፓርላማ እንደወጣሁ የተርም ኦፍ ኦፊሴን ጨርሼ ከወጣሁ በኋላ በዜግነቴ በሀገሬ ሰርቼ እንዳልኖር ከፍተኛ ተጽዕኖ ተደርጎብኛል። ቅድም ባልኩት ዩኒቨርሲቲ ውስጥ በዲንነትና በአስተማሪነት እያገለገልኩ ከዛ ዩኒቨርሲቲና ከዲንነት ኃላፊነቴ እንድነሳ የዩኒቨርሲቲውን ባለቤት እንዴት አቶ ተመስገንን እዚህ ቀጥረ ታሰራለህ? እሱም ቀጥረ ማሰራለህ ድርጅት አደጋ ነው በማለት ከስራዬ እንድወገድ የተደረገበት። ከዛም በኋላ አንድ ግሪካዊ ባለሀብት ድርጅት ውስጥ በኦፕሬሽንስ ማኔጀርነት በከፍተኛ ደሞዝ ከመሰራበት የዚህ ገዢ ፓርቲ ካድሬዎች ለዚሁ ግሪካዊ የውጭ ዜግነት ላለው ግሪካዊ አቶ ተመስገንን እዚህ ማሰራት ለድርጅት አደጋ ነው፣ ድርጅት ሊዘጋ ይችላል በማለት ማስፈራራት ከስራ እንድባረር የተደረገበትና በዜግነቴ እንኳን የዜግነት አማራጭ ያለኝ በዜግነቴ ሀገር ሰርቼ እንዳልበላ ቤተሰቦቼን እንዳልደግፍ እንዳልኖር ህይወት እንዳይኖረኝ ያደረገ ስርዓት ነው። ስለዚህ ከዚህ ቶታሊታሪያን ታራንካል አገዛዝ የመጀመሪያው በግለሰብ ብዙ ኢትዮጵያውያን ተጠቅተዋል። ከተጠቆት ውስጥ እኔም አንደኛው ነኝ። እና የሀገር አሜሪካን ሀገር መጥተን ሰርተን ራሳችን አውቀን ንብረት አፍርተን ቤተሰብ አፍርተን እንኖራለን። ሀገራችን ግን dissenting view ከገዢው ፓርቲ የተለየ ሐሳብ ስላለን ብቻ እነሱ በሚያምኑት ሰግደን ባለማመናችን ሰርተን ለመኖርና ቤተሰቦቻችን ለመደገፍ እንዳንችል በየቦታው ለመስራትም አይደለም በመንግስት መስሪያ ቤት በግል መስሪያ ቤት ድርጅቱ ሰርተን እንዳንኖር ተጽዕኖ ተደርጎብን በዚህ ደረጃ ነው ያለነው። ታዲያ ይሄ በሆነበት ሁኔታ ምናልባት ይሄንን ሁኔታ መቀየር ግድ ይላልና ታዲያ የርሶ ፓርቲ የአንድነት ለፍትና ለዲሞክራሲ ፓርቲ ይሄንን ጉዳይ ለባት ለማግኘት በአጠቃላይ የኢትዮጵያን ፖለቲካ በመቀየር ደረጃ ያለውን ስርዓት ካለበት በኃይል ጨምድዶ ከያዘው ስልጣን አስለቅቆ ለውጥ ለማምጣት ምን አዲስ ተስፋ ሰንቋል? ምን ስራ እየሰራችሁ ነው? ምናልባትም እንደሚያውቁት ሰው በተለያየ መገናኛ ብዙሃን ሀገር ቤት ይከታተላል። የሚደረጉ ሰልፎች አሉ። አሁን በመላ ኢትዮጵያ ህዝባዊ ስብሰባዎች ማድረግ ጀምራቸዋል። ምንድነው ከቢሮ ፖለቲካ ወደ መንገድ ፖለቲካ ገብተናል ነበር መሰልምትሉት እና ያን በተመለከተ ባጭሩ ምን አዲስ ተስፋ ሰንቃችኋል? ያሁን ያለው ስርዓትስ
አሁን ባለበት ሁኔታ የሚቆይበት የሚቀጥል አይነት ነው የሚመስለው ወይስ ስርዓቱ በራሱ ጊዜ መቀጠል የማይችልበት ሁኔታ ነው? እንደው ምን ይታየውታል? እንደው እነዚህ ነጥቦች ባጭር ባጭሩ ቢላሰሱልን። እንግዲህ የኔ ፓርቲ አንድነት ለዲሞክራሲና ለፍትህ ፓርቲ ከፍተኛ ኔትወርክ በኢትዮጵያ በሁሉም ክልሎች ውስጥ ያለው ከፍተኛ ህዝብ የማደራጀት ደጋፊዎችን የማብዛት አባሎችን የማብዛት ስራ እየሰራ የቆየ በሰላማዊ ትግል ህዝቡን ታግሎ ለማታገል ከፍተኛ መስዋዕትነት እየከፈለ ያለ ነው። በዚህም ይሄ ገዢ ፓርቲ በሚያደርገው አስተዳደራዊ በደል በቀደምት ይሄንን በደል ለህዝብ አውጥቶ በመናገሩ ለኢንተርናሽናል ኮሚኒቲው በማሳሰቡ የፓርቲው ከፍተኛ አመራሮች እስር ቤት የገቡበት ነው። ለምሳሌ አንዱ አለም ማራጌ የሚባለው ወንድማችን በእስር ቤት የሚገኘው የአንድነት ፓርቲ ምክትል ፕሬዝዳንት ነው። ናናይል መኮንን የሚባለው የብሔራዊ ምክር ቤት አባል ነው። እና ሌሎችም ብዙ አባሎቻችንና ደጋፊዎቻችን የታሰሩበት የተገደሉበት ይሄ ገዢ ፓርቲ ሙሉ በሙሉ በሚቆጣጠረው ፓርላማ የጸረ ሽብር ህግ አወጣው ብሎ ህዝብን የሚያሸብርበት ፖለቲካ ፓርቲዎችና ሲቪል ሶሳይቲን የሚያሸብርበት ህግ አውጥቶ ህዝቡ እንዲጨናነቅ ችግር ላይ እንዲወድቅ ያደረገበት ነው። አንድነት ፓርቲ እነዚህን አስተዳደራዊ በደሎች አጉልቶ በማውጣት መንግስት ከእንደዚህ አይነት በሃይማኖት ላይ የሚያደርገው ተጽኖ በኑሮ ውድነት ላይ ኢኮኖሚውን ማክሮ ኢኮኖሚውን ለመምራት አለመቻሉ በዚህ የመሬት ወረራ ላይ በጎሳ ማጽዳት ስራ ላይ አንድነት ፓርቲ ይሄ ገዢ ፓርቲ አካሄዱ ሁሉ ህዝብን የሚያጠፋና የሚያሸብር አገር የሚያጠፋ በመሆኑ ህዝቡን በዚህ ጉዳይ ላይ በማወያየት የሚመለከታቸው የኢንተርናሽናል ኮሚኒቲ አባላት በዚህ ግንዛቤ እንዲኖራቸው በማድረግ ተጽኖ በመፍጠር እንቅስቃሴ ከፍተኛ እንቅስቃሴ እያደረገ ያለ ፓርቲ ነው። እንግዲህ ይሄ ሁሉ ተደምሮ ውጤት ያመጣል የሚለው አዎ ያመጣል ብለን አምነን ነው። እኛ የዚህን ገዢ ፓርቲ በሰላማዊ ትግል ከስልጣን ላይ የሚወርድበትን መንገድ ብቻ ሳይሆን ቀጥሎ ወደ ስልጣን የሚመጣው የዲሞክራሲ ስርዓትን የሚያከብር ተርም ኦፍ ሊሚት ያለው በእኩልነት የሚያምን ከጎሳ ፖለቲካ የጸዳ እንዲሆን ነው የምንፈልገው። እና በዚህ መስመር ብዙ ስራዎች እየሰራ ብዙ መስዋዕትነት እየከፈለ ያለ ፓርቲ ነው። በከተማ ብቻ ሳይሆን በክልል ከተማዎችም በሀገሪቱ ሁሉ ድጋፍ እያገኘ ያለ ይሄ ዝም ብለን የምንናገረው ሳይሆን በ97ም በ2002 ምርጫም አንድነት ፓርቲ እና ከዛም በፊት ቀደም ብሎ የነበረው ቅንጅት ምን ያክል የህዝብን ስሜት እንደያዘ ለማወቅ በገዢው ፓርቲ በሚያጨረብርበትና ኮሮጆ በሚሰርቅበት ምርጫ እንኳን ከኛ ከገዢው ፓርቲ ቀጥለን ሁለተኛ እንደሆን የሚናገርበት ሁኔታ ነው ያለው። እና ነፃና ፍትሃዊ ምርጫ ቢደረግ ኖሮ አንድነት ፓርቲ ከፍተኛ ህዝብ ድምጽ አግኝቶ መንግስት ለመምራት የሚችል ግን ፖለቲካ ፓርቲ ነው። ፈታዊ ምርጫ በኢትዮጵያ ውስጥ እንደማይኖር በተደጋጋሚ ታይቷል። ህዝቡ የዚህ አይነት ስሜት ይዟል እና ካለፉት ምርጫዎች በተለየ ከ97ቱ ምርጫና ከ2002ቱ ምርጫ በተለየ እናንተ አሁን በምርጫ ከሆነ መንግስት እንቀይራለን ብላችሁ እንደታገሉት ምን አዲስ ቀመር ይዛችሁ መጣችሁ? መንግስት እንደሆነ አሻፈረኝ ነው የሚለው በተደጋጋሚ ለምርጫ ግባት የሚያገለግሉ ዲሞክራቲክ ተቋማት በሙሉ እንዳይኖሩ ያረገ ነው ምርጫ የሚያዘጋጀውና ምን አዲስ ቀመር ይዛችሁ መጣችሁ? ካሁን በኋላ ስለውጥን እናመጣው በምን መልኩ ነው ብላችሁ ነው የምታስቡት? እንደዎችን ነገር ነጠዋን ቢያነሱ እንግዲህ ይሄ አስተዳደራዊ በደል ሬኮርድድ የሆነ ነው። በሀገር ውስጥም ፍሪደም ኦፍ ኤክስፕሬሽንን በማፈን ህዝብ የመደራጀት መብት እንዳይኖረው በማፈን ዲሞክራሲ እንዳይኖር በማድረግ ገዢው ፓርቲ የሚጫወታቸው እኩይ ተግባሮች አብዮታዊ ዲሞክራሲ ዋን ዶሚናንት ፓርቲ በሚል ይህችን ሀገር 40 ዓመት
30 አመት እገዛለሁ አስተዳድራለሁ ይያለ ያለ ፓርቲ ነው በዚህ ውሳኔው ብዙ ዜጎች እየሞቱ እየታሰሩ እየተሰደዱ አገር ለቆ ለመውጣት የሚችል ወጣት ሁሉ አገር ለቆ እየወጣ ነው እና ይሄንን አግሉተን እያወጣን ነው የኢትዮጵያ ህዝብ እንዲያውቀው እያደረግን ነው ያለም ኮሚኒቲ ግሎባል ኮሚኒቲ እንዲያውቀው እያደረግን ነው እና ሰላማዊ ትግሉ እየቀጠለ በሚሄድበት ጊዜ የህዝቡ አዌርነስ ከፍ እያለ በሚሄድበት ጊዜ ህዝብ ሰላማዊ እንቢተኝነት ማምጣቱ አይቀርም ይሄ በሚመጣበት ጊዜ ደግሞ ገዢው ፓርቲ እነዚህ አሁን ደግሞው በብድርና በርዳታ ያዙት መንግስታትም በሚያደርገው ሰባዊ እና ዲሞክራሲያዊ መፍት ጥሰቶች እርዳታቸውን እጃቸውን የሚሰበስቡበት ጊዜ ይመጣል ይሄ በሚመጣበት ጊዜ ሳይወድ በግድ ነፃና ገለልተኝነት ያለው ታማኝነት ያለው ነፃ ኦብዘርቨርስ ባሉበት ቦታ ምርጫ ሊያካሂድ ፈቃደኛ የሚሆንበት ግዴታ ይመጣል ይሄ በሚመጣበት ጊዜ ህዝቡ በድምጹ ወደ ስልጣን የሚመጣበት ጊዜ ይኖራል ስለዚህ መንግስትን ወደ ምርጫ በግድ ሳይሆን በውድ ተገዶ እንዲገባና ይሄን እንዲቀበል ጫና ለመፍጠር የዲፕሎማሲ ጫና ለመፍጠር እንችላለን በዛ መልኩ ነው እየሰራን ነው የሚሉት እንዴው ምናልባት አንዳንድ ሰዎችም የሚያነሱት እንደነ ኢትዮጵያ መተካካት ነው ፖለቲካ ምትሉት በገዢው ስርዓት ጭንቋንቋ ደጋግሞ ይጣቀማሉና እንግዲህ መተካካት በእነሱ ሰውን በሰው መቀየር ይመስለኛል በተቃዋሚውም ይሄም ነገር ይነሳልና በአንድነት በኩል እናንተ ታዋቂ ሆናችሁ ፐብሊክ ፊገር ሆናችሁ ሰዎች አላችሁ ወጣቶች በመካከላችሁ አቅፋችሁ ከቀንጭት ጀምሮ ትሄዱ ነበር በአሁኑ ሰዓት ግን እኔም በስምም በመልክም ማላቃቸው ሰዎች አያለሁ በተለያየ በተለያየው ሰልፍ ሲደረጉ እንደዚህና ያም ያስተላልፈው መልእክት ምንድነው ባወቃቀር ደረጃ ምን አዲስ ነገር ፈጥራችኋል ይሄስ ለምታረጉት ግን ምን አስተዋጽኦ እያደረገ ነው ብለው ያምናሉ በተለይ በወጣቶች ዙሪያ ላይ እንግዲህ በአንድነቱስ ብዙ ወጣቶች ለአመራር ብቁ የሆኑ ወጣቶች ወደ ላይ እየመጡ ነው በርግጥ በሚፈለገው መጠን ይሄ አልሄደም ሊሄድ ይገባል እንጂ ተተኪ ወጣቶች ተዘጋጅተዋል ወደፊት ግን ከዚህ በተሻለ ፍጥነት ወጣቶች በትግሉ እንዲሳተፉ መድረኩ ክፍት የሆነበት ሁኔታ ነው ያለው ለማንኛውም አንድ ትልቅ ወደፊት አንድነትም ሌሎችም ሊያስቡና በስራ ላይ ሊውል የሚገባው ግለሰቦቹ አይደሉም ትልቁ ቁም ነገር ግለሰቦቹ ገነው መውጣታቸው አይደለም ፓርቲው ገነው መውጣቱና ያስተዳደር ስርዓቱ ሲስተሙ ገነው መውጣቱ ነው ያንን ነው አንድነት ያደረገ ያለው ወጣቶቹም ለአስተዳደር ስርዓት የሚበቁበት ሁኔታ እንዲመቻች ግን ከወጣቶቹ ያስተዳደር ስርዓት በላይም ፓርቲው ነው ገነው መውጣት ያለበት ግለሰቦች ገነው እየወጡ ፓርቲዎች የግለሰቦች መታወቂያ መድረክ እየሆኑ ግለሰቦቹ ከፓርቲው የሚቀርሙበት ሁኔታ እስካሁን ሲደረግ የነበረው ወደፊት ይሄ እየታረመ ሲስተሙና የፓርቲው አስተዳደር ነው እውቅና ያገኘ መሄድ እንጂ በግለሰቦች ፐርሰናሊቲ ላይ የተንጠለጠለ ፓርቲ መሆን የለበትም ይሄ በእኛ ብቻ ሳይሆን በገዢው ፓርቲ የነበረው ይሄ ነው ይሄ ትልቅ ችግር ያለው የፐርሰናሊቲ ካልት የሚመሰረትበት አካሄድ ፐርሰናሊቲ ወርሺፕ የሚደረግበት አካሄድ ወደፊት እየቀረ እንዲሄድ ነው ዋናው ቁም ነገሩ በዚህ የሰላማዊ ትግል የኢትዮጵያን ህዝብ ለስልጣን የሚያበቃ ፓርቲ እና ሲስተም እንዲቋቋም መልካም ነው እንግዲህ የእናንተ የአንድነት ፓርቲ የምትሉት የኢትዮጵያን ህዝብ ካለበት ፍጹም የሆነ የጭቆና ስርዓት አላቀን ዲሞክራሲያዊ ትውልድ ኢትዮጵያ በመገንባት ህዝቡ መብቱን የሚጠቀም ህዝብ ለማድረግ ነው ፍላጎታችሁ እንደምትሉና ህዝቡን ነጻ ከማውጣታችሁ በፊት የራሳችሁን መሪዎች እንኳን በተደጋጋሚ ለእስር ቤት እየዳረጋችሁ እነሱን እንኳን ማስፈታት ያልቻላችሁበት ሁኔታ አለ ተብሎ ይታማል ይታወቃል በአደባባይም
ብርቱካንን አሳስረው ቀሩ ዘማሉ አሳስረው የሚለው እንግዲህ ታስራ ዘማሏት ወይም እንደተፈታ በቂ ተጽዕኖ አላደረጉም ከሚለው ሐሜቱ የሚመጣው የነበረው በአሁኑ ሰዓትም ደግሞ እና አንዱ አለም እስር ቤት ናቸው እና እነሱም በማስፈታት ዙሪያ ላይ እንዲያውም ከብርቱካን ጊዜ ባነሰ መልኩ ነው ፓርቲ የሚንቀሳቀስ የሚመስለው የሚታዩ የሚዳሰሱ ነገሮች በብዛት አይታዩም በውጭውም ዓለም በውስጥም በአገር ቤትም እና ፓርቲው በዚህ ጉዳይ ላይ ዝቅተኛ ትኩረት እየሰጠ ነው ማለት ነው። ከዛ በመቀጠል ደግሞ የሚታይ አንድ ችግር የሚባለው ደፋር የሆኑ ስርዓቱን የሚጋፈጡ ወጣት ፖለቲከኞች በስራዎቻቸው ሲመጡ እንዲያው የማፈን ቀዝቀዝ በሉ ተረጋጉ የሚል አይነት ስሜት ይታያል። ይሄ በተለያየ አጋጣሚ ምንም ሰምተናልና እንዴት አይነት ችግር አለባችሁ እየቀረፋችሁት ነው እንዴት ነው ስለዚህ ምን ይሉናል? በፍጹም እንደዚህ አይነት ችግር የለብንም እኛ ትግሉ ስርዓትና ደንብ ባለው መንገድ ግን ይቅርታ ያርጉልኝ እንጂ ወነቱን ለመናገር ወይዘሮት ብርቱካን እስር ቤት ስትገባ ከመግባቷ በፊት ያንን አውሮፓ ሄደሽ የተናገርሽውን ቃል አስተካኪ እሱን ቃል አስተካከልሽ ጥፋቴ ነው ካላልሽ እስር ቤት እንከተሻለን ሲሏል እኔ በቃል የጸናለው ስትል ፓርቲው መጀመሪያ ለውስዱት የነበረው የውስጥ አቋም ለበለው ብርቱካን ውሳኔሽ የግል ውሳኔሽ ነው እስር ቤት ብትገቢና ችግር ላይ ብትወድቂ አካውንታብል የምትሆኚው አንቺ ነሽ ያለበት ሁኔታ እንደነበር ይታወሳል እና በኋላ ምናልባትም በህዝብ ግፊት የብርቱካን መታሰር አግባብ አይደለም የእሱ አቋም የኛ አቋም ነው ለሚል በግድ እንደመጣችሁ ነው የሚታወቀው እና እንዲያው ስህተትም ከሰራችሁ ስህተት ሰርተናል አርመናል ማለት ይጠበቃል ምሳሌ ከሰለጠነ ፓርቲ እና ይሄን እንዴት ያዩታል? በፓርቲው ውይይት ውስጥ ግለሰቦች እንደዚህ አይነት ሀሳብ አራምደው ሊሆን ይችላል። የፓርቲው አቋም ግን የብርቱካን ችግር የኛ ችግር ነው። ይሄ መንግስት በአግባብ ባልሆነ መንገድ የፈጠረው ችግር ነው ብለን ሁላችንም አብዛኛው ከብርቱካን ኋላ በመቆም የብርቱካንን ጉዳይ ለኢትዮጵያ ህዝብና ለኢንተርናሽናል ኮሚኒቲ ያሳወቅንበት ሁኔታ ነው። በቅንጅት ጊዜም ቢሆን እኔ ራሴ በጀርመን በእንግሊዝ በህንድ በአሜሪካ ባገኘሁት አጋጣሚ ሁሉ እየተዟዟርኩኝ እየተዟዟርኩ በሀገር ቤት ያለውን ጭቆና አፈና የሰብአዊ መብት ጥሰት የዲሞክራሲ ሁኔታ እያስረዳው እነዚህ የተለያዩ መንግስታት በጉዳዩ ጣልቃ እንዲገቡና ለታሰሩት ወገኖቻችን መፍትሄ እንዲያመጡ የኢትዮጵያ ህዝብም በሰላማዊ ሁኔታ ጫና እንዲፈጥር ሁላችንም ጥረት ያደረግንበት እንደ ፓርቲ ጥረት ያደረግንበት እንደ ግለሰብ ጥረት ያደረግንበት ሁኔታ ነው ያለው እና እኛ ወጣቶች ከፍተኛ ተሳትፎ እንዲኖራቸው እንፈልጋለን። በፓርቲው አመራርም አሁን አብዛኛዎቻችን ሲኒየር የሆንበት አጋጣሚ ነው። በቂ ልምድ ያላቸውና በቂ ችሎታ ያላቸው አቅም ያላቸው ወጣቶች በአንድነት ፓርቲ ውስጥ አሉ። እነዚህ ወጣቶች በቅርብ ጊዜ ውስጥ ፓርቲውን በመምራት በፓርቲው ከፍተኛ ተሳትፎ በማድረግ ትልቅ አስተዋጽኦ በሰላማዊ ትግሉ እንደሚያደርጉ እናምናለን። ይሄ ነው ያለው ሂደት። መልካም ነው። እንግዲህ ውይይቶቻችንን ወደ መቋጠር ወደ ማጠቃለል አካባቢ ነን ያለነውና አንድ ሳይጠቀስ መታለፍ የሌለበት ነገር አለ። የኢትዮጵያ ውስጥ ጠቅላይ ሚኒስትሩ ሆነው ለረጅም አመታት ከ20 አመት በላይ የቆዩት አቶ መለስ ዜናዊ የዛሬ አመት ልክ የዛሬ አመት አካባቢ ከዚህ ዓለም በሞት ተለይተዋል። ያልታሰበና ድንገተኛ ሞት እንደነበረ በብዙ ይታመናል። እንግዲህ የሳቸው መሄድ ስርዓቱ ባንድ ግለሰብ ስብዕና ላይ ተንጠረጠለ ነው ተብሎ ይታመናልና እንደዛ ከሆነ የሳቸው መሞት የኢትዮጵያን ፖለቲካ ይቀይረዋል የሚል መንፈስ በብዙ ሰዎች ይስተናገዳል። እርሶ እንግዲህ የሚያምኑት አቶ መለስ በስልጣን ላይ ባለመኖራቸው የተቀየረ ነገር አለ ወይ? በኢህአዴግ እንደ ድርጅት ጠንክረው ያፈና ስርዓቱን አጠናክረው ለመቀጠል
ችለዋል ወይ ወይስ ለመለወጥ እንደላለ ወይ ምናልባትም በተሻለ ቋንቋ ስርዓቱ ተዳክመዋል ብሎ ያምናሉ ያደክ ስርዓት በአሁኑ ሰዓት እንግዲህ ቀደም እንዳልኩት አንድ የፖለቲካ ፓርቲ ባንድ ሰው ስብዕና ላይ ሲንጠለጠል ሁልጊዜም ችግር አለ በተወሰኑ ሰዎች ስብዕና ላይ ሲንጠለጠል ችግር አለ አቶ መለስ ከዚህ ዓለም በሞት ከተለዩ በኋላ እኛም በአእምሯችን እያሰብን የነበረው ይሄ ነው ምናልባት ራሽናል ይሆነ ሎጂካል ይሆነ ኮምፓሽነት ይሆነ አመራር መጥቶ ያለውን የተዛባ የፖለቲካ ሚዛን ያስተካክላል የሚል ግምት ነበር ግን ይሄ አሁን እንደማየው ከሆነ እንደ ፋንታሲ ነው ምክንያቱም አሁን ያሉት ጠቅላይ ሚኒስትርም ያቶ መለስን ለገሲ የመጀመሪያ ቋንቋቸው ይሄ ነው አቶ መለስን ለገሲ አስቀጥላለሁ የሚል ነው እኛ አቶ መለስን መናቃቸው በፓርላማ ውስጥ ተቃዋሚዎች ግርስ ከሚያወጡ እጠብቃለሁ ግርስ ያወጡ እንቆርጣለን ያሉ ናቸው ያን ያክል ፓርላማውን አንደርማይን ህጋውጪውን ፓርላማ ውስጥ ቁጭ ብሎ አንድ ስራ አስፈጻሚ የመንግስት ስራ አስፈጻሚ ተቃዋሚ ፓርቲዎች ግርስ ያወጡ እንጠብቃለን ግርስ ያወጡ እንቆርጣለን አሸባሪዎች እዚህ መሐከላችን አሉ ብለው በትልቅ እብሪት የተናገሩ ሰው ናቸው እና ያሁኑ ጠቅላይ ሚኒስትር ይሄን ስርዓት ነው አስቀጥላለሁ ይያሉ ያሉት እና አሁን በጋጣሚ በእና በሚራክል ብዙም ስለማላምነ ነው እንጂ ከአቶ መለስ የተሻለ መንግስት ይመጣል ብዬ አልገምትም ቢመጣም የኢትዮጵያ ህዝብ በሚያደርገው ሰላማዊ ጫና ነው የሚመጣ ስለዚህ ኢያቲግ እንደ ኢያቲግ አመራሩ ምንም የተቀየረበት ነገር የለም የጭቆና ስርዓቱን እንደቀጠሉት ነው የሚሉት እስቲ ወደ እንደው ውይይታችን ያጠቃለልን ነው ብለናልና የወጣት የሆኑ በተለይ ባለነት ዙሪያ ላይ በሰማያዊ ፓርቲ እንዲሁም በሌሎችም ቦታዎች የምናያቸው የመድፈር ስሜት ፍርሃትን የማሸነፍ ስሜት ይታያል አሁን በጣም ያልተለመደ ነው እንግዲህ ከረጅም ዓመት በኋላ ያፈና ስርዓቱ በኋላና ይሄ የሚጠቁመው ነገር ያለ ይመስላል ሰው ከፍርሃት እየወጣ ነው ማለት ነው ምንድነው እናንተ ይሄንን ሞቢላይዝ የሚያደርጉ ሰዎች ፍርሃትን አሸንፈናል የሚል ቋንቋ ሁሉ ይጠቀማሉ ከቢሮ ፖለቲካ ወጥተናል የሚል ቋንቋ ይጠቀማሉ እና ይሄ ምን ተስፋ ይሰጣል ውጭ ያለውስ ማህበረሰብ የናንተን ትግል በመደገፍ ይሄ በቆ ጅምር ከሆነ ምን አይነት ትብብር ቢያረጋላችሁ ለትግሉ ስኬት አስተዋጽኦ ያረጋል ምን አይነት ድጋፍ ነው የምትፈልጉት በርግጥ ለውጥ ይመጣል ለውጡ የሚመጣው በኢትዮጵያ ህዝብ በሚያደርገው ጫና እነዚህ ቆራጥ ፖለቲካ ፓርቲዎች በፖለቲካ ፓርቲዎች ውስጥ ያሉት ቆራጥ ወጣቶች በሚያደርጉት በሚከፍሉት መስዋዕትነት ነው ይሄ ለውጥ ቢዘገይ እንጂ ማስቀረት አይቻልም። ይሄ በርግጠኝነት መናገር ይቻላል። ገዢው ፓርቲ እንግዲህ ይሄንን ተረድቶ በሰላማዊ ሁኔታ ወደ ድርድር ሊመጣ የሚችልበት ሁኔታ ቢኖር በጣም የተሻለ ነበር። ግን እንደዚህ አይነት ከኋላ ታሪኩ ስንመለከት እንደዚህ እንካሬጅ የሚያደርግ ነገር የለም። ለውጡ አንፊደቱ እየታየ ነው ብዙ ሰው ፍራቱን እየሰበረ በተለይ ወጣቱ እየወጣ በሰላማዊ መንገድ መብቱን እየጠየቀ ነው ከሐቀኛ የፖለቲካ ፓርቲዎች ተቃዋሚ ፖለቲካ ፓርቲዎች ጋር እየቆመ ነው በብዙ ሺ በመቶ ሺ የሚቆጠሩ ወጣቶች ወደዚህ ወደኛ ጎራ እየተቀላቀሉ ነው ስለዚህ ይሄ ለውጥ መምጣቱ አይቀርም ገዢው ፓርቲ ግን ይለወጣል የሚል ተስፋችን በሙሉ አሟጣናል ይሄ ገዢ ፓርቲ በርግጥ ከሚሰራቸው ስራዎች ከሚያደርጋቸው ያስተዳደር በደሎች አይደለም ሀገር ሊያስተዳደር ሌላ ሀገር ቢሆን ኖሮ ለምርጫም በህግ እንዳይቀርብ የሚደረግበት ሁኔታ አለ የጎሳ ማጽዳት ስራ በየትኛውም ቦታ አግባብነት የሌለው ነገር ነው ማንኛውም ኢትዮጵያዊ ኢትዮጵያን የሚል ሰው ይሄንን መጻፍ ይኖርበታል
እና አሁን በቅርቡ እንዳያችሁት በጉራ ፍርዳ በቤንሻንጉል ዜጎች እናንተ እዚህ ጋር ነው የምትኖሩት እናንተ ደግሞ እዛ ጋር ነው የምትኖሩት ተብለው የተባለበት ሁኔታ ነው ያለው ይሄንን ዳያስፖራው የኢትዮጵያ ዳያስፖራ በጣም ሊጸጸትበትና በጣም ሊቀየም የሚገባበት ጉዳይ ነው ማንኛውም ኢትዮጵያዊ እዚህ ሊቀየም ይገባል ሰው መሆን ራሱ ከባድ ነገር ነው ከዛ በተጨማሪ አንተ ዘርህ አንተ ጎሳ ይሄ ነውና እዚህ ጋር አትኖርም እዚህ አትሰራም እዚህ አትኖርም ተብሎ ቤት ንብረት ካፈራበት ቦታ እንዲሰደድ ሀብቱን ንብረቱን ህይወቱን እንዲያጣ ማድረግ ከፍተኛ ወንጀል ነው ከፍተኛ ወንጀል ጠቅላይ ሚኒስትሩ በፓርላማ ተገኝተው የበታች ሹማምንቶች ናቸው ይሄን የፈጸሙት ሲሉ ሰምተናል የይስሙላ አነጋገር ነው እስካሁን የመንግስት ፖሊሲ ነው ብለው ነው የሚያምኑት የመንግስት ፖሊሲ ነው ምናልባት ግንዛቤው ከሌላቸው በጣም ሌት ይመስለኛል ምክትል ጠቅላይ ሚኒስትር በሆኑበት ጊዜ ራሱ ይሄን መረዳት ነበርባቸው የፌደራል ስርዓት አወቃቀሩ ምን እንደሆነ መገንዘብ ነበርባቸው የጎሳና በቋንቋን መሰረት ያደረገ እና ይሄ ህዝባችን ለመለየት በኋላም ይሄው አንተ አማራ ነህ አንተ ትግራይ ነህ እዚህ ጋር አትኖርም አንተ ኦሮሞ ነህ እዚህ ጋር አይደለም ሀገር እየተባለ ነው በአንድ ኢትዮጵያ ውስጥ ልክ ነው ታዲያ ይሄንን በውጭ ያለው ማህበረሰብ እንዲህ አይነቱን የኢትዮጵያ ውስጥ ህዝቡ ተቻችሎ እንዳይኖር ይፈልገበት የኢትዮጵያ ክፍል ውስጥ እንዳይኖር የሚያረጋውን የመንግስት እኩይ መግባር በመቃወም ግንባር ቀደም ሚናን ባይሆን እዚህ በውጭ ባለው ሎቢ ማድረግ መሳተፍ ይኖርበታል መስራት ይኖርበታል የሚለውን እንግዲህ አንድ ጠቅሰውልናል ከዚህ ውጭስ በውጭ ያለው ማህበረሰብ የሀገር ቤት ለውጥ አራመጁን ኃይል በመደገፍ ምን ምን አይነት እንቅስቃሴ በምን አይነት ተሳትፎ ነው እንግዲህ እናንተ ሊደግፍ የሚችለው እንግዲህ በተለይ በአሜሪካን ሀገር ያሉት ወገኖቻችን የአሜሪካ ሀገር ዜግነት ያላቸው በዚህ ሀገር ታክስ ከፋይ የሆኑ ወገኖች ለኮንግረስመን በአካባቢያቸው ላሉ ተመራጮች ደብዳቤ ሊጽፉ ይገባል ስልክ ሊደውሉ ይገባል ኢሜል ሊልኩ ይገባል በኢትዮጵያ ውስጥ ሪፎርም መምጣት አለበት የማልቲ ፓርቲ እውነተኛ የማልቲ ፓርቲ ስርዓት መቋቋም አለበት ሰዎች በጎሳቸው አትኖሩም አትሰሩም ህይወትና ንብረት አይኖራችሁም የሚባል ሀገር በአለም ላይ የሰማነው በኦፊሻል ደረጃ ወይንም ያነበብነው በሁለተኛው ዓለም ጦርነት እኮ የተጓረ ያለው ጀርመን ውስጥ ሂትለር የሚባል ሰው ነው እና ተከታዮቹ ናቸው ይሄን እንደዚህ አይነት ድርጊት ያደረጉት ይሄ በአገራችን ተፈጻሚነት ያገኘ ነው ይሄንን ሰምተው እንዳልሰማ አይተው እንዳላየ ሊሆኑ አይችሉም ዳስፖራሉ ወገኖቻችን እዛ ኢትዮጵያ ሀገር ኢንቨስት ቢያደርጉም የተሻለ ገንዘብ በማፍሰስ የተሻለ ንብረት ለማግኘት ሐሳብ ቢኖራቸው መሰረታዊ ቅድሚያ ሊሰጡት የሚገባ ነገር የሰብአዊ መብት ጥበቃና የዜጎች የዲሞክራሲያዊ መብት ነው። ይሄ መጻፍ የማይቻልበት ገዢው ፓርቲ ከሚናገረው ቋንቋ ውጪ ለማሰብ እንኳን ተጽኖ የሚደረግበት ለመናገር ተጽኖ የሚደረግበት ለመደራጀት ተጽኖ የሚደረግበት ሀገር አንድ ሰው ሀብት ማፍራቱ ብቻ ምንድነው ይሄ አሁን እንደ ሰው የምናደርገው ጉዞ የህይወት ጉዞ ስለራሳችን ብቻ አይደለም ስለወገኖቻችን ብሎም ስለዓለም ህዝብ ነው ሁላችንም አብረን መጓዛችን ነው እንጂ አንዳችን ከሌላችን ወደኋላ መቅረታችን አይደለም ቁም ነገሩ እና ይሄንን ሁሉ ጭቆና እያየ የለም አላየሁም የሰማ የለም አልሰማው ይሄን ሁሉ ኮራፕሽን የኢትዮጵያ ገንዘብ በአንድ ገዢ ፓርቲ ኔትወርክ ሲመዘበር ጥቂቶች በከፍተኛ ሁኔታ ሀብትና ንብረት ያፈሩ አብዛኛው የኢትዮጵያ ህዝብ less than a dollar a day የሚያገኝበት ሀገር ፍትሃዊ ነው ብለው አምሯቸው ሊቀበል አይገባም ይሄን ሊጸየፉ ይገባል ዲፕሎማሲያዊ ጫና ሊፈጥሩ ይገባል በሰላማዊ ትግል በሀገር ቤት እንቅስቃሴ የሚያደርጉ ፓርቲዎችን አይዟችሁ ሊሉ ይገባል ይሄ ሚኒማሙ ነው የመጨረሻው ደረጃ ሊደረግ የሚችለው ነገር ይሄ ነው ከፍተኛ ዋጋ እየተከፈለ ነው ብዙ ነገር እየተደረገ ነው አይዟችሁ ሊሉ ይገባል ይሄንን አበክሬ መናገር ፈልጋለሁ እንደምንሰማው በገንዘብም ደረጃ ሀብት ያላቸው ሰዎች ገንዘብ ያላቸው ሰዎች ከተቃዋሚ ጎን እንዳይሰለፉ
የገዥው ስርዓት ብዙ አይነት ጫና ይፈጥራል። እንኳን ከዛም አልፎ እናንተ በ11 እንዳታገኙ ቅድም እንዳላችሁት እንደተጠቀሰልን ይህ አይነት ተጽዕኖ የሚያሳርፉበት ሁኔታ ባለበት ወቅት ምናልባትም የገንዘብ ችግር እንደሚኖርባችሁ በእንቅስቃሴዎች ላይ መገመት ይቻላልና እዚህ ውጭ ያለው ማህበረሰብ እናንተ ለምሰሩ ስራ በገንዘብ በመደጎም ይችላል መብት ነው እንደመብት ወይስ እንዴት ነው የሚሉት? በርግጥ ይሄ ገዢ ፓርቲ ባወጣው ህግ መሰረት ከውጪ እርዳታ ማግኘት እንዳንችል አድርጓል። ሆኖም በተለያየ መንገድ አገር ቤት ገብተው መስዋዕትነት ሊከፍሉ ባይችሉ እንኳን በተለያየ መንገድ በፋይናንስ እና በዲፕሎማሲ ሊደግፉን ይገባል። መንግስት እኛም የህዝብ ተመራጮች እኛም ፖለቲካውን እናካሄደው ለህዝብ ስለሆነ ከመንግስት እናገኘው ድጎማ የለም። መንግስት ራሱ ገዢ ፓርቲ መንግስት በየስል መንግስትና ገዢ ፓርቲ ያንድ ሳንቲ ሁለት ገጽ ታዋሽ ናቸው። ከዛ በላይም ሊቀራረቡ ይችላሉ ናቸው። እዚህ ሀገር አሁን መንግስት ስንልና ዴሞክራቲክ ፓርቲ ብለን ስንል የተለያዩ ናቸው። ያኛው መንግስት ገዢ ያኛው ገዢ ፓርቲ የመንግስትን ንብረትና የገዢው ፓርቲ ንብረት የቱ ጋር ነው ድንበሩ ብሎ መለየት ማይችል ሁሉም ነገር በእጃቸው ነው። ሁሉም ነገር በነሱ ቁጥጥር ስር ነው። ስለዚህ በከባድ ችግር ውስጥ ነው ሰላማዊ ትግሉን ያካሄድን ያለነው። ስለዚህ ውጪ ያሉ ወገኖቻችን አይዟችሁ ሊሉን ይገባል፣ ካጠገባችሁ ነን በርቱ ሊሉን ይገባል። ይሄ ስለራሳችንም ነጻነት ነው ስለሀገራችንም ነው። ኢትዮጵያ በዚህ ዘመን ሰዎች ሰላማዊ ሰልፍ ወጣችሁ ተብለው አለመው በጥይት የሚገደሉበት ሀገር ነው። እንዴት ነው ከእንደዚህ አይነቱ ገዢ ፓርቲ ጋር ሀገሬ ነው ብለን ልንኖር የምንችለው? ሰዎች እንዴት ነው ሰላማዊ ሰልፍ ወጣችሁ ተብለው በጥይት ሊገደሉ የሚችሉት? እንዴት ነው ኢሜል ላካችሁ በስልክ እኔ ከማልፈልገው ድርጅት ጋር ተነጋግራችሁ ተብሎ እድሜ ይፍታ ሰው ሊታሰር የሚችልበት? እንዴት ነው ጋዜጠኞች ጻፋችሁ ተቻችሁኝ ተብለው 18 ዓመት እንደ እስክንድር ነጋ ሊፈረድባቸው የሚችል? እነ ሪዮት ዓለሙ እነ ውሸት ታዬ እነ በቀለ ገርባ የፖለቲካ ሰዎች የሰላማዊ ታጋዮች እነ አቶ ኡልባና እነዚህ ሁሉ ከፍተኛ ቪክቲሞች ናቸው። እንዴት ነው ከእንደዚህ አይነት አገዛዝ ስርዓት ውስጥ ለመውጣት በሚናደርገው ትግል ህሊና ያለው ኢትዮጵያዊ የሰለጠነ ዓለም ውስጥ የሚኖር ኢትዮጵያዊ የተሻለ ህይወት የሚኖር ኢትዮጵያዊ አይዟችሁ ብሎ እንዴት አይናገርም? ይሄ ከፍተኛ ታሪካዊ ሂደት ነው። ሂትለርና ግብረአበሮቹ ብቻ አይደሉም የናዚ ጉልበት እንዲበረታ ያደረጉት። መናገር መጮህ የነበረባቸው ሰዎች ዝም ስላሉ ነው ያ ስርዓት ገኖ የወጣው። መጮህ የነበረባቸው ሰዎች መናገር የነበረባቸው ሰዎች እና እንዴት ነው በዚህ ወቅት እንዴት ነው ዝም የሚባለው? ከጉራ ፈርዳ ከቤንሻንጉል ነፍሰ ጡር እናቶች ሜዳ ላይ ተወስደው ሜዳ ላይ የተገላገሉ ነፍሰ ጡር እናቶች አሉ። እነዛ ልጆች እዚህ መጥተው ቢጠይቋችሁ ምንድን ነው የምትሉት? የዛሬ 20 ዓመት ሜዳ ላይ ሲወለድ እናንተ የት ነበራችሁ? ምን ብላችሁ ነበር ቢባል ምንድን ነው የሚባለው? ስለዚህ ሁሉም ሰው ረጋ ብሎ ሊያስተውል ይገባል። በዚህ ወቅት በዚህ ከፍተኛ የስልጣን ጥማት ያለው ገዢ ፓርቲ ላይ በሰላማዊ ትግል ከስልጣን እንዲወርድ ቢቻል ኖሮ ሁለተኛ ወደ ስልጣን እንዳይመጣ የሚደረግበት ሁኔታ እንዲፈጠር መታገል ያስፈልጋል። ይሄ ታሪካዊ ወቅት ነው። አገራችን በጠላት ስትወረር እንደዚሁ ሰምተው እንዳልሰማ አይተው እንዳላየ የሆኑ ሰዎች ነበሩ። ትክክለኛው መስመር ላይ መቆም ያስፈልጋል እና ይሄ የህዝብ ትግል ነው፣ የሰላማዊ ትግል ነው እና ይሄ ገዢ ፓርቲ በሰላማዊ ትግል በቃ ሊባል ይገባል። ዲያስፖራውም በዚህ ሊተባበር ይገባል ብዬ ነው። አሁን ምናልባት ፓርላማ ውስጥ ያሉ ይመስሉ ነበር አሁን መጨረሻ ላይ ነጥቦትን ሲናገሩ በጣም ይሄ ጉዳይ የኢትዮጵያን ህዝብ ስሜት ወክሎ የሚናገሩ ስሜት እንደሆነ መረዳት ይቻላል። ግን የተናገሯቸው ችግሮች እንዲሁ ለአዳማጭ ለተመልካች ምን ተስፋ አለው ታዲያ እንደዚህ አይነት ጭቆናና ጫና ባለበት ሁኔታ እንዴት ነው ለውጥ የሚመጣው የሚል የጨለምተኝነት ስሜት ሊሰማን ይችላል ለምሳሌ እና
ግን ምን አይነት ቪዥን አላችሁ እንደ ፓርቲ በተለይ በግለሰብ ደረጃ አርሶ ይሄ የምንናፍቀው ለውጥ መቼ ነው የሚመጣው መቼ የሚለው መልስ ነብይ ካልሆነ ላይመልስ ይችላል ግን እንደ ፖለቲካ ተንታኝ አሁን እንደዋቂ እንደመሆን በዛው ውስጥ እንደሚኖር ሰው ምን አይነት ብርሃን ይታየውታል ምን አይነት ተስፋ ይታየውታል እንዴት ነው ይሄ ግብ መቼ ነው የሚመጣው አይ በጣም ጥሩ ጥያቄ ነው እኔ በበኩሌ ፓርቲዬ ኢትዮጵያ ከድህነት ከተረጂነት ወጣ ኢትዮጵያ የምትባለው ሀገር ከሌሎች ሀገሮች ጋር ተሰልፋ የበኩሏን ኃላፊነት የምትወጣበት ጊዜ ማየት ፈልጋለሁ ኢትዮጵያ ውስጥ እኩልነት የሚመጣበት ሰዎች በጎሳቸው ሳይሆን በስራቸው የሚገመገሙበት በቋንቋቸው ሳይሆን በመሬታቸው የሚታዩበት ሀገር የጎሳ ፖለቲካ የቋንቋ ፖለቲካ ቀርቶ ሁላችንም በኢትዮጵያ ሶቨሬን ኢትዮጵያ በእኩልነት ምንኖርበት ያለ ፍርሃት ምንኖርበት ጊዜ እንዲመጣ ፈልጋለሁ ለዛ ነው እዚህ በ you know በከፍተኛ ጫና የህይወት ጫና ውስጥ ቀደም እንዳልኩ ሰው መሆን ራሱ ከባድ ነው እንኳን ጎሳ ይሄ ነውና አንተማ ዜጋ ተበቃም ዛጋ ነው የምትሆነው የሚባለው ከመንግስት ነው ባልመረጥከው ጎሳ የጎሳ በፍላጎት ያልተቀበልከው ነገር ህይወትን ሊገመግም ቀርቶ ህይወትን ራሱ አለዚህ ግምገማ ማራመድ ራሱ ለሰው ልጅ ከባድ ነገር ነውና እኔ ያ ጠፍቶ ማየት ፈልጋለሁ ሰዎች በመሬት በራሳቸው ችሎታ በራሳቸው ፐርፎርማንስ የሚገመቱበት ዘርና ቋንቋን ለይቶ የሚደረግ አድሎ እንዲጠፋ ኮራፕሽን እንዲጠፋ ይሄ እንዲመጣ ብሩህ ጊዜ እንዲመጣ ይታየኛል መንጣትም አለበት ብለን ስለምንንቀሳቀስ ያ ጊዜ እንደሚመጣና ለወገኖቻችን ለልጆቻችን ይሄንን አስረክበን ማለፍ ነው የምንፈልገው እና በዚህ ለምናደርገው ጥረት እንደሚሳካ እርግጠኛ ነኝ ጊዜው ቅርብ ነው ኢትዮጵያ ራስዋን ችላ በግሯ ቆማ እንደሌሎች ሀገሮች እንደ ሀገር የምትታይበት ጊዜ እየመጣ ነው አሁን ገዢው ፓርቲ ኢኮኖሚ አድጓል ጂዲፒው አድጓል ያለን ከጂዲፒ ማደግ ጋር አይደለም እኛ ግንኙነታችን እኛ ስለ ነጻነታችን እየተናገርን ነው በነጻ መምረጥ እንፈልጋለን ህዝቡ በነጻ መርጦ እከሌ ነው የሚያስተዳድረኝ ብሎ ለተወሰነ በዚህ አገልግሎት አሁን ደግሞ መወረድ አለበት ብሎ የህዝብ ስልጣን እንዲመጣ ነው መንገዱም ፎቁም በወርቅ ቢሰራ ይሄንን ሊተካው አይችልም አሁን ታዲያ ይሄ የሚፈጠረው የህዝብ ማዕበል ከመጀመሪያው ጀምሮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጀመሪያው የጥቃት ሰለባ ሆናለች የሥርዓቱ የሚታወቅ ነው በቅርብ አመታት ደግሞ በሙስሊም ወገኖቻችን ላይ ከፍተኛ የሆነ የሃይማኖት መብት አፈና ላይ ነው ያሉት የሚገኙት በተከታታይ ላለፉት አንድ አመት ተኩል የሚሆን ወደ ሁለት አመት የሚጠጋ ይህንን ተቃውሞ ሲያሰሙ በሰላማዊ መንገድ ቆይተዋል አሁን ደግሞ አንድነት ሰላማዊ ፓርቲዎች ህዝባዊ እንቅስቃሴ በስፋት ጀምረዋል እና ይሄ የዚህ ድምር ውጤት የዚህ ስርዓት መጨረሻ ነው ብሎ ለመገመት ይቻላል ይሄ አመላካች ሊሆን ይችል ይሆን ይሄ በጣም ተበከል ነው ይሄ ገዢ ፓርቲ ራሱ አርቅቆ ራሱ ባጸደቀው ህገ መንግስት በሃይማኖት ጣልቃ አይገባም ይላል በኦርቶዶክስም ሃይማኖት በሙስሊሙም ሃይማኖት ገብቶ እኔ ኮንትሮል ካላርኳችሁ ይያለ ነው አንድ መንግስት የራሱን ህገ መንግስት ካላከበረ ማብቂያው ደርሷል ማለት ነው ይሄ የሚያሳየው ይሄ ነው እኛም እያየን ያለነውና እየታገልን ያለነው ራሱ ነገሩ እንዲሰበሰብ እያደረገ ነው ስለዚህ ወደ መጨረሻው ሰዓት መድረሱ በአነጋገር እብሪት ሞትን ትቀድማለች እንደሚባለው የሆነ ነው የረገጣ ያፈና ስርዓት ተሰባስቦ እየመጣ ነው ስለዚህ ህገ መንግስቱን አክብሩ ያለ በሚቆጣጠረው ሚዲያ 24 ሰዓት የሚያወራ ገዢ ፓርቲ የጻፈውና ያጸደቀው ህገ መንግስት ያከበረ አይደለም ሰዎች እየገደለ ያሰረ
እንድሰደዱ ያደረገ ከፍተኛ ጫና በሃይማኖት መሪዎች ላይ እየፈጠረ ነው የሚገኘውና እንዳልከው ማቂያው ሰዓቱ ራሱ ያቀረበው ነው እኛም ያ እንዲፈጠን ፍላጎት ስላለን ወደዛው እየገፋ ነው በጣም ጥሩ ነው የተከበሩ የህዝብ ተመራጮ ነው ምን ያገለገሉ አቶ ተመስገን ዘውዴ በአሁኑ ወቅት ደግሞ የቅንጅት ብሎ ወራሽ ሆነው የአንድነት ፓርቲ የውጭ ግንኙነት ኃላፊ በምክትል ሊቀመንበርነት የሚያገለግሉት አቶ ተመስገን ዘውዴ ሲያትል በሚገኘው የኢትዮ ሚዲያ ጽፈት ቤት ተገኝተው ሰፋ ያለ ማብራሪያ ለህብረተሰቡ ለእኛም ስለሰጡን በጣም በደስታ ነው የተቀበልነው እናም እኛም ኢትዮ ሚዲያም ተቃዋሚ ገዢ ሳይል ይህንን ሚዲያ ለህብረተሰቡ በሙሉ ከፍቶ መስጠት የሚፈልግበት ኢትዮጵያ ውስጥ ቢሮውን እዚህ ሲያትል በውጭ በስደት ሳይሆን እዛው አዲስ አበባችን ወይም የኢትዮጵያ አንዱ ከተማ ሆኖ ወይም ሙሉ ብዙ የኢትዮጵያ ከተሞች ተንሰራፍቶ አንድ ራሱን የቻለ የሚዲያ ተቋም ሆኖ ነፃ ሚዲያ ሆኖ ማገልገል የሚመኝበት ነው እንግዲህ ያለው መንፈስ እዚህ እና ይህን እንዲያውቁልን ፈልጋለን። ይህንን ቃለ መጠየቅ በነፃነት በሀገራችን ሆነን እንደምናደርገው ተስፋ እናደርጋለን። ይህን እድል ስለሰጡን ግን ክብር ይሰማናል። እግዚአብሔር ይስጥልን፣ በጣም እናመሰግናለሁ። በባልደረቦች በዋናው ኤዲተራችን በአቶ አብርሃም በላይ ስም፣ በቴክኒክ ባለሙያችን በአቶ ዮሐንስ ግሸን ስም፣ እንዲሁም በሀሳብም በምን ከጎን በማይለየው በአቶ አሸናፊ አቡነ ያለሜ ስም ይህንን ቃለ መጠየቅ እዚህ ተገኝተው ስለሰጡን በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ታንኪዩ ታንኪዩ።